መዝሙር ላይ ተጽፎ ያልሰረዘ መሆኑ እንጂ ሌላ መላከቻን ከቻን የሚያሳይ አይደለም። ይህን ምዕራፍ አርጀንቲናዊ መጋቢ ዋን ካርሎስ በሉቃስ 14 አስታክ አራንደሰን ተቀሶ ደቀ መዝሙራዊዎች ባሰፈረው ቃል ይገባል። ነገራቶች የሚከተለው ሰው ከቁሳዊ ሀብት በተጨማሪ ክብርን፣ ስምን፣ እውቀትን፣ ዝናን፣ ዝምድናን፣ ጓደኝነትን፣ ትዳርን ወዘተ ለመሸጥ የሚገባው። ስለ ሰው ስለ ሌላው ሰው ነገር እንደማይቆጠቆጠው ሁሉ እውነተኛ ደቀ መዝሙር የራሱ ስለሆኑ ምድራዊ ስቴቶች መነካት አይቆጠቆጠው። እንቁ የሆነውን የእግዚአብሔር መንግስትና ስልኩ ለማሰብ ሲል ሌላውን ሁሉ ለመተው ተዘጋጅቷልና ይለም። መጨረሻው ስድስት አንድ ትምህርትም ይሏለሁ። ትምህርት ማለት ነው፣ ትምህርት ምልክት ነው። አንዳንድ ጊዜ በማማ ላይ የሚሰቀል ብርሃን አለ፣ እሱን እያየን እንደምንሄድ ማለት ነው። ምሳሌ ጥሩ ይሆን እንደሆነ አላውቅም። ስለ ፈረንሳይ አብዮት ሁላችሁም ታውቃላችሁ። በፈረንሳይ አብዮት ጊዜ ብዙ ሰዎች አልቀዋል። በጊሎት የፈረንሳይ አብዮት የተነሳው በታላላቅ ባለሀብቶች እና ሉዊ 14ን የመሳሰሉ ሰዎች ግፍ ነው የፈረንሳይ አብዮትን ያስነሳው እና የፈረንሳይ አብዮት መሪ የነበረው ሰውዬ ብዙ ሰዎች ከገደለ በኋላ መጨረሻ ራሱ በጊሎት እንደተሰ የተማችላች ነው። ምን አለ ሲናገር ሉዊ 14ኛ ከገደላቸው ሰዎች ይልቅ አለ እኛ በጥቂት ሳምንታት ውስጥ የገደልናቸው ሰዎች ሶስት እጥፍ ይሆናሉ አለ በጊሎት። እና የፈረንሳይ ነገስታትንና እኛ አብዮተኞችን ሊኮንን የሚችል የጽድቅ ብቃት ያለው ሰው ከፈረንሳይ ምድር ጉሶ ብቻ ነዋል። ምናየው ሰው ያስፈልጋል። ምትን ያለው ማለት መፋለጥ የሚችል መሀል የሚቆም ሰው እንደዚህ አይነት ሰዎች ያስፈልጉናል ነው ትምህርት ያለት። እንደ እውነተኛ አማን በማናቸው የህይወት ዘርፍ ውስጥ ስናር የእግዚአብሔር መንግስት ማስፋት ቀዳሚ ተግባራችን መሆኑን ለድርድር የምናቀርበው ጉዳይ አይደለም። ይህ ባይሆን በአንጻራችን የቆመው ዓለም ግዛቱን እያረዘመና አካባቢውን እያስገበረ ጉያችን ድረስ ላለመምጣቱ ምንም ዋስትና የለም። በየትኛውም አውድ ዘልቀን የእግዚአብሔር መንግስት ለማስፋት የሚወስደው ማናቸው የዘርፍ እርምጃ ከክፋት ሰራዊት ጋር መተናነቅ ያስከትላል። በመሆኑም ይህን የክፋት ኃይል ለመስበርና ውጊያውን በፍጹም ድል አጠናቅቆ ወደ ቀጣዩ ፍልሚያ ለመሻገር የጠራ ደቀ መዝሙር ህይወት የማይገለባበት ክርስቲያናዊ አቋምና ህይወትን መስዋዕት እስከሚል ዘርፍ ተጋድሎ ይጠይቃል። በዚህ አይነቱ ደቀ መዝሙራዊ ጽናት የታጠቁ ወገኖች በደልና ግፍ የተንሰራፋበትን አመራር በማወደስ ሳይሆን በመገሰጽ ዓለም ገዝፍ ከፍሎ ያጨበጨበለትን ከፍታ በመጋፈጥ ሰብአዊ ፍጡር ከሚፈስበት ኢሞራላዊ አቅጣጫ ወደ ተቃራኒ በመትረፍ ጥያቄ በሚያሻው የፖለቲካ ገመድ ላይ ሳይቀር በመራመድ እውነት የሆነውን ገልጦ ማሳየትን የሚመርጡ ሲሆን ይህን እርምጃቸው ሊያስተላልፍላቸው የሚችለው ማናቸውንም መስዋዕትነት በመክፈል የእግዚአብሔርን የጽድቅ መንግስት በስፋት ላይ የመግለጥ ብቃት ያላቸው ናቸው። በታሪክ ውስጥ በእንዲህ አይነት ጽናት ያለፉ አበው ትምህርትም ትምህርትም ሆነው ሊዘከሩ ይገባል። በአንጻሩ የጠራ ደቀ መዝሙር አቋም ሳይኖራቸውና መንፈሳዊ ስፍራቸውንም ከብካይ ሳያጸዱ በስሜትና በስጋዊ ልጠት እንዲሁም ይከናወንላቸዋል በሚለው የአባይ ነቢያት ፌስ ተነሳስተው የበረሃና የጨውን ባህሪ ጽድቅ በሌለበት ህይወት ለማሳየት የሮጡ ጥንቃቄ በሚያሻው ምምር ላይ እንዳሻቸው የተመላለሱ ሁሉ ከተንጠለጠሉበት ከፍታ ላይ በመፈጥፈጣቸው ህይወታቸውን በሚያናጋጥላቸው ቂም በቀድና ወገናዊነት ተሞልተው ከመንፈሳዊ መስመር የወደቁ ጥቂት አይደሉም። ያም ብቻ አይደለም። የግል ዝናችንን ለማሙላት ከግራ ተቀኝ የተፋለምን፣ ሰብዕናችንን ለመትከል የተዋደቅን፣ ስብከቶቻችንም ሆነ ጽሁፎቻችን የምናመርተው የአድማጮቻችንን ጎሽታ ለማፍረፍና አንባቢያንን ለማስደነቅ ብቻ የሆነ በአጠቃላይ በእግዚአብሔር መንግስት ሽፋን እኔ የተሰኘውን መንግስት ለመትከል የመጡት ወገኖች ለትምህርትም ከሚያበቃ ደቀ መዝሙራዊ ህይወት የወደቅን በመሆኑ ቆም ብለን የማሰባና የማገናዘቢያ ኃይል ማሰባሰብ ብሎም ከዚህ ጽዩፍ ጎዳና ጸድቶ በጽድቅ ጎዳና ላይ የተራመዱትን የአበውን ፈለጎች ማገኝ ያስፈልጋል።
ከብዙ ውድቀትና ጥፋት ያድነናል ጌታ። ከመስፈራዊ ተገኘ ፍቅር በእግዚአብሔር መንግሥት ውስጥ እውነተኛ ደቀ መዛሙርት የነጸረበት ቅመም ፍቅር መሆኑን ብናውቅም ይህን በተግባር መግለጡ ግን ሁሌ እንዳገት እንደሆነብን አለ። በመካከላችን ተጠፋው ፍቅር የተነሳ እርስ በርሳችን ተጠፋፍተናል። እያተራመስ ላለው መቅሰፍ ተካትራል። በመሰረቱ ፍቅር የተወውን ክፍተት በማናቸውም የጸጋ ስጦታ፣ በማናቸውም አገልግሎት፣ በማናቸውም ልግስና፣ በማናቸውም መስዋዕትነት ልንደፍነው መሆነን ልንተካው ይችላል። ለዚህም ነው ከዚህ ክፍተት መኖር የተነሳ ቋታችን ሁሉም እንዳፈሰሰ ክብራችን እንደተነወረ ያለው። እውነቱን ለመናገር በመካከላችን እሳት የላሱ ሰባኪያን፣ ጸሐፍት፣ አስተማሪዎች፣ ጸገኞች፣ ለጋሾች እና ወዘተዎች ቢኖሩም እሳት ሳይሆን ውሃ የላሱ ፍቅር ሰዎችን ማግኘት ግን ከአደ ተዋኒ ማፍለቂያ ገባል። የፍቅር ውስጥ ከማጣታችን የተነሳ ሰይፉን አስነጥቆ ሰገባውን በማለፉ እንደሚፎክር ያጓጓናል። ከቶም ጥላቻ በነገሰበት፣ ሰብአዊነት በተረገጠበት፣ የሞራል ጠደብ በተሽመደመደበት፣ ዘረኝነት በነገሰበት፣ ንቀት በተንሰራፋበት፣ የወንጌል እውነት በተሸከፈበት፣ አመፅ በተበረከተበት፣ ህይወት በረከሰበት ዓለም ውስጥ ያለ መለኮታዊ ፍቅር እንደምን አድርገን አንዲት ጋር መራመድ ይችላል? እግዚአብሔርን አገልግሎ የሚከወን ፍቅር የለም። እግዚአብሔር ማዕከል ያልሆነ ፍቅር ደግሞ ፍቅር መሆን ያከትምና ራስ ወዳድነትን ይወዳል። ይህም ከሰሌት ጋር ወደ ውስጥ የሚቆራኝ ራስን መልሶ ያጠፋል። ከዚህ የተነሳ ፍቅር ሁሌም ጽኑና አስተማማኝ መሰረት ኖሮ ዘንድ በእግዚአብሔር በኩል ማለፍ ይኖርበታል። አውጉስቲኖስ የተሰኘ የቤተክርስቲያን አባት ይህን እውነት ሲያብራራ ሌሎችን በእግዚአብሔር ውስጥ መውደድ ሲል ያስቀምጠዋል። የ19ኛው ክፍለ ዘመን ፈላስፋና በእርሱ ክርስቲያን እንደሆነ የሚነገርለት ኪርክጋርድ በፍቅር የወደ